አንተ ልጅ በቃ ወደድኩ መሰለኝ አፈቀድኩ መሰለኝ ምናምን የሚል ጥያቄ ይቀርብልኛል ምናምን። የመጨረሻው ክፍያዬ 2700 ዶላር ነበረ። ያ ማለት በኢትዮጵያ 125000 ብር ነው። ፍቅረኛ አለ ወይ ምናምን የሚል ብዙ ጥያቄ ይመጣል። ደስተኛ የሆነ ሰው አልነበርኩም። እዚህ ከባድ ጥያቄ ነች። ያው ልጅነቴ ናፈቀኝ ምናምን የምል አይነት ሰው አይደለም። አይናፍቀኝ ደስ የማይል ልጅነት ነው የኔ። በጣም ቺት አደርጋለሁ። አምስተኛ ዓመት ተማሪ ነኝ። ከሳያት ደምሴ እንግዲህ ፍቅር ይዞኛል እስከምልበት ደረጃ ድረስ ነው። በጣም ነው መወዳት። በኢትዮጵያ በጣም ተስፋ አለኝ እና ዶክተሮች በጣም ያሳዝኑኛል። ለእኔ ያላትን እንግዲህ አዘጋጅቷል ብዬ አስባለሁ። አብዛኛዎቹ ዩቲዩበሮች አይመልሱም፣ ይህ ግልጽ ነው። አብዛኛው ቪዲዮ ከመቶ ምናምን ሺህ በላይ ነው የሚታይልኝ። ያው መንገር አልፈልግም ግን ሁለቱም ባህራ ፍቅረኛ ከያዝኩኝ ወደ ትዳር የሚል አቋም ያዝኩኝ። ሰላም ሰላም፣ እንዴት ቆያችሁ? ዲ ቻናል ቪ ሰዎች አማን ነው ሰላም ነው አለናለን። በክሊያሉ ይመስገን ፈጣሪ። ይህ ዳሎን ሶሪ ኢዚ ዩቲዩብ ነው። እንግዲህ ከኢዚ ዩቲዩብ ጋር ዛሬ በጣም የሚገርም ቆይታ ይኖረናል። ጥያቄዎችን አዘጋጅታልኛለች፣ እነሱን ጥያቄዎች መልስላችኋለሁ። ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። ቪዲዮን አቋርጦ መውጣት አይቻልም። እስከ መጨረሻው ከኛ ጋር ቆዩ። ዳሎል ኢንተርቴንመንት ነው ቻናሌ እና መጀመሪያ የከፈትኩት አይ ቲንክ ከሶስት ዓመት ወይ ከሁለት ዓመት በፊት ከሁለት ዓመት ከምናምን አካባቢ በፊት ነው ስከፍት። እንግዲህ ስሙን የመረጥኩበት ምክንያት ብዙ ነገሮችን አስቤ ነበር። እንደዚህ ይላለው እንደዚህ ይላለው ምናምን ብዬ አስቤ ነበር። ግን ዳሎል የሚባል ቦታ አለ አፋር ውስጥ፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ቦታው በጣም ሞቃታማ አካባቢ ነው እና ፍል ውሃ ምናምን አለው እና እኔ የምሰራቸው ቪዲዮዎች ሞር ሞቅ ሞቅ ያሉ ነገሮች ናቸው፣ ደግሞ አዳዲስ ናቸው። ትኩስ ትኩሱን ልክ እንደ ፍል ውሃ አይደለም የሚለው የኔ ሞቶ እና ለዛ ነው እና ቦታው በጣም ደስ ስለሚለኝ መሄድም ስለምፈልግ እዛ አካባቢ ዳሎል እዛ ኢንተርቴንመንት የሚለው ያው ኢንተርቴንመንት ምናምን ስለምሰራበት ዳሎል ኢንተርቴንመንት ከተከፈተ እንግዲህ ሁለት ዓመት ከምናምን ነው። ግን ታሪኩ ብዙ ነው። እንግዲህ ሲጀምር መጀመሪያ ሌላ ቻናል ነበረኝ። ሌላ ቻናል ነበረኝ፣ ስሙም ዳሎል ኢንተርቴንመንት አልነበረም። ዋሊያ ታይምስ የሚባል ቻናል ነበረኝ እና ያንንም ያው ኢትዮጵያ ውስጥ ብርቅዬ የሆነ እንስሳ ነበርና በሱ ስም ነበር የከፈትኩት። ከዛ በኋላ ያ አካውንት 10 ምናምን ሺህ ሰብስክራይበር ነበረው እና ተሰረቀብኝ። 10 ምናምን ሺህ ሰብስክራይበር እያለ ተሰረቀብኝ። ከዛ በኋላ እንግዲህ ዩቲዩብ አልሰራም ምናምን ብዬ ተስፋ ቆርጬ ነበረ፣ አቁሜ ነበር። በዛ ጊዜ በጣም ከባድ ነበር ለእኔ። 8 ወር 7 ወር አካባቢ ይመስለኛል አይ ቲንክ የለፋሁበት እና ከዛ እንደገና ሌላ ዩቲዩብ ቻናል ልክፈት አልክፈት የሚለው ነገር ከባድ ነበር። ምክንያቱም ያ ሁሉ ከለፋሁበት በኋላ ከትምህርቴም ጋር ትንሽ እንትን ነገር ነበር እና እንደገና ከፈትኩኝ፣ ዳሎል ኢንተርቴንመንት ብዬ ከፈትኩኝ። እሱም ቶሎ ሄደልኝ፣ 10 ሺህ ምናምን ሰብስክራይበር ደረሰ። እሱም እንደገና ተዘጋብኝ በዩቲዩብ ህግ ምናምን ምክንያት። እንደዚህ ማስታወቂያ ያለና ቪዲዮዎች ላይ ይመጣ እነሱን ነካካው አይቻልም ነበር፣ አላወቅኩም ነበር። ከዛ ተዘጋብኝ። ከዚህ በኋላ ዩቲዩብ የሚባል ነገር አልሰራም አልኩኝ። ከዛ ዳሎል ኢንተርቴንመንት መጨረሻ ላይ መጣ ማለት ነው። ተስፋ ቆረጥኩም። እንግዲህ ሁለቱም ቻናሎች ሲዘጉ ገንዘብ እየሰሩ ነበር። እንደውም መንገር ፈልጋለሁ፣ የመጀመሪያው ቻናል ሲዘጋብኝ የመጀመሪያ ወር ክፍያዬ 36 ሺህ ብር ነበር እና ያኔ ለእኔ 36 ሺህ ብር እንደ ተማሪ በጣም ብዙ ነበር እና ለፍቼበት ያገኘሁት ምናምን ማመኑ ላቃተኝ ይሆናል። እዛ 36 ሺህ ብር አሁን ሊመጣልኝ ነው ምናምን እያልኩ ነበር። ከዛ ድንገት ሀክ ተደረገብኝ፣ በጣም ነበር ያዘንኩት። ከዛ ሁለተኛውም ቻናል መስራት እንደጀመረ የመጀመሪያውን ወር ክፍያ ሳልቀበል ነው እሱም የተዘጋብኝ እና ያን ሁሉ ዲስካሬጅመንት ምናምን አልፈን እንደገና ሌላ ቻናል ከፍተን መተን ነው እንግዲህ እዚህ የደረስ ነው። ዳሎል ኢንተርቴንመንት የመጀመሪያው ክፍያዬ ከነዛ ያንስ ነበር፣ በጣም ትንሽ ነበረ። 97 ዶላር ምናምን ነበር፣ ወደ ኢትዮጵያ ሲቀየር 3700 ምናምን ብር ነበር። የመጨረሻውን እንግዲህ እዚህ ከባድ ጥያቄ ነች። ያው አብዛኞቹ ዩቲዩበሮች አይመልሱም፣ ይህ ግልጽ ነው። ግን መመለስ አለብኝ ግዴታ። እሺ፣ በጣም ይቀያየራል። ብዙ ሰው ጀዝ ያደርገኛል በዚህ ነገር። ገንዘቡ አሪፍ ስለሆነ
ሰው እኔን እና ማደርገው ነገር ሲያይ ምናምን ይሄን ሁሉ ገንዘብ እየተከፈለ ምናምን በጣም ብዙ ሰው ጀጅ ያደርገኛል አጠገብ ያሉ ሰዎችና ለማንኛውም መንገር ግዴታዬ ከሆነ ልንገራችሁ የመጨረሻው ክፍያዬ $2,700 ነበር ያ ማለት በኢትዮጵያ 125,000 ብር ነው 20,000 ብር ተቆረጠብኝ አሜሪካውን ግብር መውሰድ ጀምራለችና 105,000 ብር እስካሁን በዩቲዩብ ያገኘሁት ገንዘብ አላቅ እሱን ስቱዲዮ ላይ ገብቼ ምናምን ማየት አለብኝ ያው መንገር አልፈልግም ግን ፍለቱን ባራ ዩቲዩብ በመስራት የተጠቀምኩት ነገር እንግዲህ አንደኛ ራሴን ችዬበታለሁ ሌላ ደግሞ በጣም የሰው ፍቅር አለ በጣም የሚገርም ማለት ነው እኔ ያልጠበቅኩም እንደዚህ አይነት ነገር እና በጣም የሰው ፍቅር አለ እሱ ከሁሉም የሚበልጥ ነው ሌላው ደግሞ እኔ የምፈልጋቸው ነገሮች መስራት ይያለው አሁን እንደነገርኳችሁ ያው ሆስፒታል ምናምን በጎ አድራጎቶች ምናምን አሉ እነሱ ላይ ማዋል ጀምር ያለውና ከየትኛውም ነገር በላይ ሳቲስፋክሽን ይሰጣል አለ ለምሳሌ አንድ ሰው ታሞ ምናምን በጣም ከባድ ሲቹዌሽን ውስጥ ሆኖ መጥቶ ግን መታከሚያ ገንዘብ ምናምን ሲያጣ እንደዚህ አስተባብሮ ምናምን ሄዶ የሆነ ነገር ማድረግ ከምንም ይበልጣል እና አንዳንድ አሉ ያው ቻናሌ ላይ አንዳንድ ስላሉ ነው ይሄንን የጠቀስኩላችሁ ሌላም አሉ እና ይሄንን ነገር ብዙ ጊዜ አላወራም ወደ ሚዲያ ማላወጣበት ምክንያት አንደኛ ብቻ ሰው ጀጅ ያደርጋል ለምን በኔ ይሰናከላል ሰው አላ እንደዚህ እኔን ለገንዘብ ብሎ ነው ወይ ደግሞ ለራሱ ለቪው ብሎ ነው እንደዚህ አይነት ነገር የሚሰራው ምናምን ሲለኝ የሆነ ሰው እኔን ጀጅ ያደርጋ ለራሱም ችግር ሲገባልና አንደኛ ጀጅ መደረግም አልፈለኩም እኔ ሌላኛው ደግሞ መሰራቸው ነገሮች እንደዚህ ሶሻል ሚዲያ ላይ ማውጣት አልፈልኩም ሰዎችንም እንደዚህ ከኔ ጋር ችግር ውስጥ ያሉ ሰዎችንም ወደ ሶሻል ሚዲያ ማምጣት አልፈልኩም ያው በራሴ ፊክስ ማድረግ የምችለው ከሆነ ለማድረግ ሞክራለሁ ከአቅሜ በላይ ሲሆንብኝ እንግዲህ አመጣለሁ ያው ከሰዎች ጋር ምናምን ተባብሬ ከጓደኞቼ ጋር ምናምን ተባብሬ ማረጋቸው ነገሮች አሉ ያው ከአቅሜ በላይ ሲሆንብኝ መተባበራቸው አይቀርም በዚህ አጋጣሚ በዩቲዩብ ያጣሁት ነገር እንግዲህ ይሄ ነው የምለው ነገር የለም ጥሩ ነገር ነው የሰጠኝ ዩቲዩብ ከትምህርቴ ጋር ትንሽ በጣም ጊዜን ይበላብኝ ነበርና ሞዳቸው ነገሮች ቀንሻለሁ ለምሳሌ ፊልም ማየት አቁሜያለሁ እግር ኳስ ማየት በጣም ወድ ነበር እነሱን አቁሜያለሁ ብቻ እነዚህ መዝናኛዎች ቀንሼ ሙሉ ሰዓቴ ዩቲዩብ ላይ ማጥፋት ጀመርኩና እነዚህ ነገሮች አጥቻለሁ ግን ስቲል ደስተኛ ነኝ ያው ያን ያክል ያጣሁበት ነገር እናንተንም አግኝቼ ነው ታዋቂ መሆን እንግዲህ ዩቲዩብ ላይ ብዙ ቪው አለኝ ያው አሪፍ ነው አብዛኛው ቪዲዮ ከ100 ምናምን ሺ በላይ ነው የሚታይልኝ የአዲስ አበባ ሰው ደስ የሚለው ያው ካፌ ውስጥ ምናምን እንደዚህ ትልቅ ካፌ ምናምን ውስጥ ስገባ የሆነ ሰው እዛ ጥግ ላይ እንዳየኝ ያውቃል እሱም እያየኝ ነው ግን አብዛኛው የአዲስ አበባ ሰው እንደዚህ ሪስፖንስ አላ ዝም ብሎ አይቶ ምናምን ላሽ ይላል ብዙ እንትን ለውጥ ያየሁት ከአዲስ አበባ ወጣ ስል ምናምን ሰዎች የሚገረሙ ሰዎች ነበሩ መጥቶ ምናምን አቅፈው አንተ እንደነ ፎቶን እናሳ ምናምን የሚል ሰው ነበር ግቢ ውስጥም ያው የኛ ግቢ ተማሪ ደስ የሚለው ምንም ጉዳያቸው አይደለም አውዛኞቹ ምክንያቱም ከኔ በላይ በጣም ብዙ መስራት የሚችሉ ልጆች ያሉበት ግቢ ነውና ጉዳያቸው አይደለም ፌመስ ቦሆን ባልሆነና ግን ያ ነገር ተመችቶኛል የአዲስ አበባም ደስ ይላል አንዳንዴ ሰው መጥቶ እንትን ሲልም ያጨናንቃል ፍቅር ሲሰጥም ደስ ይላል ግን በጣም አንዳንዴ ያጨናንቃልና ብቻ ኢግኖር ሲደረግ ደስ ይለኛል እኔ አላ ሰው ያወቀኝም ኢግኖር ሲያደርገኝ ደስ ይለኛል ጓደኞቼ እንደ ድሮ ሲሆኑ አሁን ቪው አገኘ ምናምን ብለው ብቻ ክብርም አይሰጡኝም አይንቁኝም እሱ ነገር እንደ ድሮ መቀጠሉ በጣም ደስ ይለኛል አለመቀየሩ ማለት ነው እሱ ነገር ስለመወደው ኢንተራክሽናችን እንዳይቀንስና ያ ነገር ይመጭኛል እንግዲህ ታዋቂ ከሆንኩ በኋላ ታዋቂ ነኝ ብዬ ላሰብና ታዋቂ ከሆንኩ በኋላ እኔ ምንም አልተቀየርም በሚገርም ሁኔታ ማለት ነው አሁን መንገድ ላይ ሙዝ መብላት ምናምን አሁንም በላለው አለባበሴ እንደ ድሮ ነው ምበላባቸው ምግብ ቤቶች የተለመዱ የማዘር ቤቶች ናቸው ምግብ ቤት ሰፈር ምናምን ያለ ያው እዛም ያቆኛል ምናምን ግን እኔ ምንም አይመስለኝም ምክንያቱም እኔ አላ ማስመሰልን ያን ያክል አልወድም ምክንያቱም ሞደው ነገር ነው ማድረግ እንፈልገውና ምበላበት ቦታ ያው ነው ምለብሰው ልብስ ያው ነው ማደርገው ነገር ያው ነው ትንሽ ያው ዋጋ ላይ ምናምን ድሮ መከራከሮን ያክል አሁን
ግን ስቲል ያው ነው አብዛኛው ነገር ማድርገው ነገር ያው አልተቀየረም ዩቲዩብ ላይ አንድ ጠይቃለሁ ይፈልጋችሁት ነገር ጠይቁኝ መልስላችኋለሁ እናውላለሁ እንደ ነገርኳችሁ ነው አሁን ይሄኛውን ነገር ነው አብዛኛው ሰው የሚጠይቀው ስንት ነው የሚከፈለ ስንት ነው የሚከፈለ እና እየመለስኩ ነበር እስካሁን ኦነስቶኝ ምክንያቱም እንዲሰሩ ፈልጋለሁ ልጆች አላ ያዋጣል ግልጽ ነው እና እንዲሰሩ ፈልጋለሁ እንዲሳተፉ ፈልጋለሁ ዩቲዩብ ላይ አዳዲስ ልጆችንም እንደዚሁ ፕሮሞት ማድረግ ጀምሬያለሁና እንዲሰሩ ስለምፈልግ እነሱን ሞቲቬት ለማድረግ ስል እናገራለሁ ማገኘው ሌላኛው ጥያቄ ፍቅረኛ አለ ወይ የሚል ብዙ ጥያቄ ይመጣል በዩቲዩብ እንግዲህ ብዙ የሚመለከቱን አብዛኞቹ ከአረብ ሀገር ነው እና የአረብ ሀገር ልጆች በጣም የዋህ ናቸው በዚህ አጋጣሚ ለአብዛኛው ዩቲዩበርም የገቢ ምንጭ እነሱ ናቸው ምንም መካድ አያስፈልግምና እነሱ ቁጭ ብለው ስለሚያዩ አብዛኛው ጊዜ የምርም ከልባቸው አፍቅረው ምናምን ይቸገራሉ እንደዚህ ታዋቂ ሰው ምናምን እና ቴሌግራም ላይ ምናምን ይላክልኛል አንተ ልጅ በቃ ወደድኩ መሰለኝ አፈቀድኩ መሰለኝ ምናምን የሚል ጥያቄ ይቀርብልኛል ምናምን ግን ያው ምንም ማላቀው ሰው ምናምን እንደዚህ ስላልኝ ይይ እንትን አይደለም ያን ያክልም ከባድ የሆነ የፍቅር እንትን የገባለት ሰው ይላል ፎንቃ የገባለት ሰው ይላል እና ያው ይቀርብልኛል እንደዚህ ኢንስታግራም ላይ ቴሌግራም ላይ ምናምን አንተ ልጅ ምን ነው እናታ አናግረኝ ምናምን የሚል ግን ያን ያክል ከባድ አይደለም እኔ ትንሽ አናግራለሁ አብዛኞቹ ያው ያቁኛል ቴክስት ያደርጉልኝ ልጆች ኦልሞስት ሁሉንም መልሳለሁ አላ ጊዜ እንደምንም ሰጥቼ ቪዲዮ መሰራበት ቀን ካልሆነ በተለይ እንደዚህ ከ4 ሰዓት እስከ 5 ሰዓት ናብልና ገብቼ ሁሉንም መልሳለሁና ስመልስ እንደዚህ ያጋጥሙኛልና ግን ያን ያክል ከባድ ሆነ አልፈታ ያለኝ ሰው የለም እስከው የኔ የፍቅር ህይወት እንግዲህ እስካሁን ያን ያክል ከባድ የሆነ ሪሌሽን ውስጥ ገብቼ አላቅም ግን 9ኛ ክፍልና 12ኛ ክፍል ነው ከዛ በኋላ ያው ማቹር ይሆንኩ ስመጣ ምናምን እንትን ማድረግ ፈለግኩኝ ፍቅረኛ ከያዝኩኝ ወደ ትዳር የሚል አቋም ያዝኩኝ ምክንያቱም ያኔ በነበሩኝ ነገሮች ትንሽ ችግሮች ነበሩ አላ ያኔ ገና ልጅ ነበርኩኝ ብዙ ነገር አይገባኝም ነበር ምናምን እና የመጨረሻዋ ፍቅረኛዬ 12ኛ ክፍል መጨረሻ አካባቢ እዚህ ከገባው በኋላ ሜዲሲን እንደ ሌላው አይደለምና በጣም ቢዚ ሆንኩኝ ጠፋውባት ምናምን በዛ ምክንያት ያው ሌላ ልጀምሮ ያና ሌላ ሴት ይዞ ነው ይሆናል በሚል እሷ ሄደች ከዛ በኋላ እንግዲህ ጣጣ የለውም በቃ እኔ ለምን ቸገራለሁ ብዬ እስካሁን ወፍ አይየለኝ ፍቅረኛ የለኝ ምን አይነት ፍቅረኛ ቢኖር ደስ ይላል እኔ አክቹአሊ ሞር ኦፍ የሪስፔክት አይነት ሰው ነኝ ፍቅር አስፈልጊ ነው በጣም ግን ፍቅር ብቻ ተብሎ በጣም ትልቅ ችግር ውስጥ መገባት አለበት ብዬ አላስብም አላ ሁለቱ ሰዎች ተፋቅረው ከዛ በኋላ ተጋብቶ የሚኖሩ ሰዎች መሆን አለባቸው እና ለዛ ደግሞ ሪስፔክት በጣም ያስፈልጋል ተከባብሮ መኖር አለባቸው ሁለቱና አንደኛ ኢኮኖሚ በጣም ወሳኝ ነው ኢኮኖሚ እንደዚህ እነቱን ማውራት አስፈልጊ ነው አሁን ገንዘብ ፍቅር ምናም ይባል ነገር አለ በኢኮኖሚ ራሱን አንድ ሰው ቸሎ እሷም ማለት ነው እኔ ብቻ ሳልሆን እሷም ራሷን ሆና ማለት ነው የራሷ ስራ ይዛ የራሷ የገቢ ምንጭ ኖሯት ዋናው ኢንቴንሽናችን መፋቀርና መጋባት ብቻ ሲሆን ነው መገናኘት ያለብን እንጂ እሷ ወይ ለኢኮኖሚ ነው ፈልጋኝ ወይ ደግሞ መጠጊያ ፈልጋ አይነት አለ አሁን የተለመደው አይነት ትዳር በጣም ያስጠላኛል እኔ አንድን ሴት እንትን ማድረግ አልፈልግም ኦብጀክት ማድረግ ከስራ ስመጣ ከሷ ጋር ምናም ይያልኩኝ እሷ ቁጭ ብላ ምናም አልፈልግምና ራሷን የሆነ ሴት መጣ እኔም ራሴን ወኝ ሄጄ መንገድ ላይ ተገናኝተን እንደዚህ ወጥ ትዳር ነው እንጂ አላ አሁንም ይቻላል ተማሪ ሆኖም ይቻላል ተማሪ ሆናችሁ እንግዲህ ፍቅር ላይ ያላችሁ ልጆች እናንተን እንትን ለማለት አይደለም ግን የናንተም ቢሆን ትክክለኛ ኦብጀክቲቭ ይዛችሁ ሄዳችሁ ለመጋባት መሆን አለበት እንግዲህ ይሄ ብሬክ አፕ ከነገና ሪሌሽን ምናም እኔ እሱን ነገር አልደግፍም በጣም የሚያስጠላ ነገር እና እኔ ዋናው ፕላኔ እኔም በራሴ ኢኮኖሚ በትክክል ተስተካክሎ ምናም እሷም ደግሞ በትክክል ተስተካክላ ራሷን ሆና መጣ ከዛ የሆነ ጊዜ መገናኘታችን አይቀርም እንግዲህ ፈጣሪ ለኔ ያላትን እንግዲህ አዘጋጅቷል ቢያስባሉ ስትመጣ እንገናኛለን ከዛ ወደ ትዳር መሄድ ነው ለዛ አሁን ምንም አይነት እነዚህ የፍቅር ሪሌሽንሺፕ ውስጥ እና መግባት አልፈልግም ይሄ ጥያቄ እንግዲህ ምንድነው የሚለው
እኔ በገንዘብ አሪፍ ደረጃ ላይ ደርሼ እሷ ከምር ማፍቀራኝ መጣ እኔ ለገንዘብ ብላ ነው የመጣችሁ ብዬ አስቤ ምናም እንትን እንዳላት ነው እንደዛ ጥረጣሪ ውስጥ እንዳልገባ ይሄ ተንሽ ለመመለስ ይከብዳል ያው ፈጣሪ ነው እንግዲህ ሰው እስከ ጥግ ማስመሰል ይችላል እና ያላፈቀረም ሰው በጣም አፍቅር ያለው ብሎ እንትን ማለት ይችላል አንዳንዱ ደግሞ አፍቅሮ ያን ያክል ማኒፌስት ላይ ያርግ ይችላል ስሜቱ ማለት ነው እና ይሄ ከባድ ነው ያው ባለን ቅርርብ ይሆናል ይወሰናል ብዬ አስባለሁ ግን ገንዘብን ፈልጎ መምጣትንም እኔ ያን ያክል እንደ ኔጌቲቭ አይነት ነገር አድርጌ አልቆጥረውም ባይ ዘ ወይ ማለት ምክንያቱም አንድ ሴት ባል ስታገባ ያ ባል ለራሷ የገቢ ምንጭ መኖር አለበት እንዳልኩት ግን እሱም የራሱ የሆነ ገንዘብ መያዝ አለበት ምክንያቱም እንደምታዩት ድህነት ለሁሉ ነገር መንስኤ ነው ለአብዛኛው ነገር እና ደሃ ወንድ ስታገባ ያለው ነገር አሁን አማርኛ ፊልም ላይ ምናው የተለመደ ነገር አለ ደሃ ማፍቀር ንጹህ ምናምን ያዝብላል አማርኛ ፊልም ላይ ብቻ የሆነ በጣም ዝቅተኛ ደረጃ ላይ ያለ ሰው ማፍቀር ምናምን ንጹህ ያዝብላል ሀብታም ምናምን ማፍቀር ደግሞ ለገንዘብ ብቻ ያዝብላል ግን ሀብታሞችም መፈቀር ይችላሉ ደሃም መፈቀር ይችላል ምንም ይሄ ከፍቅር ጋር የሚያያይዘው ነገር የለም ግን እንዳልኩት ነው ይሄንን ደግሞ ንጹህነትን ከድህነት ጋር ያያይዞ አንድ ወንድ የግድ ሀብታም መሆን የለብኝም ምናምን በሚል አይነት እንትን ውስጥ መሆን የለበትም መስራት አለበት መለወጥ አለበት ምትመጣ ሴት ካለች በዛ በቅርርባችን ነው እንጂ የሚወሰነው ለገንዘቤ ብላ ነው እኔ ገንዘቤን ፈልጋ ነው የመጣችው ምናምን ብዬ ኢግኖር ማድረግ አይመስለኝም ምክንያቱም ፍቅር ይታወቃል እኮ በጣም ይታወቃል እኔ እንግዲህ ያፈቀረኝን ሰው መለየት ያላቅም ብቻ ብዙ የሚከብደኝ አይመስለኝም ብዙ ጊዜ ይፈጃል አይ ነው የሚያስመስል ሰው እስከምታጣሩ ከህይወታችሁ ድረስ አጣርታችሁ የሚያፈቅራችሁን ሰው እስከምትለዩ ድረስ ጊዜ ይፈጃል ግን ስቲል ይታወቃል የሚያፈቅራችሁ ሰውና ማያፈቅራችሁ ሰው ይታወቃልና ያንን እንግዲህ አንደኛ በጸሎት ፈጣሪ እቺ ሴት እኔን ታፈቅረኛለች አታፈቅረኝም ወይስ ምንን ፈልጋ ነው የመጣችሁ የሚለው ነገር ያው ጥያቄ ውስጥ ለሱም ይቀርብ ነው እሱም ይመለሳል ብዬ አስባለሁ እኔ ተወልጄ ያደኩት ሶዶ ነው እዚህ አይደለም የአዲስ አበባ ልጅ አይደለም የሶዶ ልጅ ነኝ እና ሚድል ኢንካም የሚባል አይነት ፋሚሊ ውስጥ ነው ያደርኩት ሚድል ኢንካም ፋሚሊ ውስጥ ያላችሁ ልጆች ህይወታቸው በጣም የሚከብድ ቢኖር የሚድል ኢንካም ፋሚሊ ውስጥ ያሉ ልጆች ናቸው ወይ ድሃ ሆኖ ለራሱ አይወጣ አይሰራም ወይ ደግሞ ሀብታም ሆኖ ከአባቱ የሆነ ነገር ወስዶ እንትን አይልም የሆነ ውዝግብ ውስጥ ነው የሚሆነው አብዛኛው መካከለኛ ገቢ ያላቸው ቤተሰቦች ውስጥ ያሉ ልጆች እና እንደዛ ነበርኩኝ እኔ አንደኛ ወጥቼ እንደ የፈለኩትን ስራ ምናምን እንዳልሰራ ይሄኛው ሀብታም ነው ይባላል ያው መካከለኛ ገቢ ያለው ቤተሰብና አባት እንደዚህ ማለት አለ መቆጣት አለ ምናምን ይሄንን ስራ እንዴት አይመጥነህ ምናምን የሚባል ነገር አለ ወይ ደግሞ ራሴ እንደፈለኩት እንዳልሆን ከላይ ደግሞ ገንዘብ የለም እና በጣም ቻሌንጅ ሆኖ ነበር ግን መጨረሻ ላይ ያንን ነገር ብሬክ አድርጌዋለሁ ስምንተኛ ክፍል አካባቢ ሲደርስ ነው እንግዲህ የወጣሁት ማለት ነው ከቤት ገንዘብ መውሰድ ምናምን ያቆምኩት አላ ራሴ በራሴ መውጣት አለብኝ ራሴን መቻል አለብኝ ብዬ የተለያዩ ስራዎችን በጣም ብዙ ስራዎችን ሰርቻለሁ እንደውም ለንገራቹ የሰራሁት በጣም ከባድ ስራ ቢኖር እንትን ይሄ ጣሪያ የቤቶችን ጣሪያ ምናምን እየሰራው ነበር በዛ አድሜ ማለት ነው 10 ምናምን 10ዎቹ ቤት ይያለው ጣሪያ ምናምን ጂፕሰም ምናምን እሰራ ነበር እና በጣም ደስተኛ ነበርኩኝ በራሴ ገንዘብ መስራት ምናምን ያኔ በጣም ጥሩ ፊሊንግ እየሰጠኝ ነበር ከዛ ቀስ በቀስ ያደኩኝ ስመጣ ኮምፒውተር ቤት ገባው በጣም አሪፍ ታይፐር ሆንኩኝ ምናምን እንደዛ ይያልኩኝ ከዛ 12ኛ ክፍል ደረስኩኝ ወደ ካምፓስ ስገባ እንግዲህ በጣም ከባዶ ነውብኝ ግን ልጅነት ላይ በጣም ማላስታው ልጅነት ላይ በጣም ማስታወስ ማልፈልጋቸው ነገሮች ነበሩና ደስተኛ የሆነ ሰው አልነበርኩም በልጅነቴ አላ ማስታወሱላ እስከሚከብደኝ ድረስ አይነት ነበርና ልጅነቴ ናፈቀኝ ምናምን አይነት ሰው አይደለም አይናፍቀኝ ደስ የማይል ልጅነት ነው የኔ ያሳለፍኩት ልጅነት ለቤተሰቤ ሁለተኛ ልጅ ነኝ አንድ ታላቅ አለች አግብታለች ከኔ አንድ ታናሽ አለ የሚገርመው ደግሞ አንድ አመት ህፃን እህታለችኝ ከአባትና ከእናቴ የወሰድኩት ትልቁ ነገር በቃ ፍሪደም ነው አባቴ የሰጠኝ ትልቁ ነገር ፍሪደም ነው ራሴን እንደሆነ ፈቅዶልኛል እና ከአባቴ የወሰድኩት ትልቁ ነገር በቃ ፍሪደም ነው ብዬ ነው ማስበውና አንዳንዴ
ልጆችን መልቀቅም በጣም መልቀቅም የሆነ ችግር ውስጥ ይከታቸዋል በጣም ያዝም ደግሞ ችግር ውስጥ ይከታቸዋልና ፍሪደም አባቴ ስለሰጠኝ አመሰግናለሁ እናቴን ደግሞ በጣም ወዳታለሁ ያው እንደሁሉም ሰው ነው ያው ስለና ያው ማውራት ይቀንተን አይደለም በልጅነቴ እንግዲህ የተማርኩባቸው ብዙ ትምህርት ቤቶች አሉ እኔ እንግዲህ ታማኝ አይደለሁም እዚህ አጋጣሚ ይቅርታ አድርጉልኝ ትምህርት ቤቶች ላይ በጣም ቺት አደርጋለሁ ወጣለሁ ካንዴ ይዛለሁ ወጣለሁ ይዛለሁ ወጣለሁና መጀመሪያ መንግስት ትምህርት ቤት ውስጥ ነበርኩኝ ጎበዝ ነበርኩኝ ምናምን እና ሌላ የግል ትምህርት ቤት ገባው እስከ 6ኛ ክፍል ከዛ ደግሞ በጣም የተሻለ ሌላ ትምህርት ቤት ገባው ደስ የሚለው ያኔ አሪፍ ነበር ውጤቴና ክፍያ የሚያስከፍሉ ትምህርት ቤቶች ላይ በነፃ ነበር የምማረው በስኮላርሺፕ እና አንዳንድ ክፍሎችን የዘለልኩኝ በነፃ ነው የተማርኩት አላ ጥሩ ውጤት ስታመጪ ስኮላርሺፕ ይሰጣል በነፃ ነው የተማርኩኝ ነበርና ያን ያክል አላስከፈልኳቸው ማለት ነው እድሜ 23 ነው አሁን ግንቦት 4 ላይ ነው 23 ነኝ ያስኩት ወደ 24 የገሰገሰ ነው ያው 21 አይደለም በዚህ ያጋር 21 አይደለም ከምሰራቸው ቪዲዮዎች በጣም ደስ ብሎኝ እየሰራሁት አለ በጣም ያበሳጨኝ እየሰራሁት አለ በጣም ደስ ብሎኝ እየሰራሁት ቪሎግ ነው ቪሎግ በጣም ወዳለው እንደዚህ ወጥቶ የሆነ ቦታ ሄዶ መስራት አንዴ ደግሞ ጀምሬ ነበር እንደዚህ ወጥቶ ለጎዳና ተዳዳሪዎች ልብስ መስጠት ምናምን ያ ነገር ያኔ አሁን አቁም ይሆንም እንጂ ያኔ በጣም ደስ ብሎኝ ነበር እየሰራሁ የነበርኩት ጀጅመንት ሲበዛ ለምን በራሴ በድብቅ አላደርገውም ብዬ ተውኩኝ እንጂ ያ ነገር በጣም ይመቸኝ ነበር በጣም የሚያበሳጨኝና የተናደድኩ የሰራሁት ቪዲዮ ደግሞ የግብረ ሶዶማውያን ነው አላቅም እኔ ኢትዮጵያ ውስጥ እንደዚህ አይነት ነገር ሳይ በጣም የተበሳጨሁት ምክንያቱም ይሄ ሆሞፎብ የሚባል ነገር አለ ያው እነዚህን ሰዎች መጥላት ማለት ነው መጥላት ሳይሆን መፍራት ነው ትርጉሙ ግን እኔ ጠላቸዋለሁ በጣም ስለምጠላቸው ያን የተበሳጨሁ የሰራሁት ወደ 90 ምናምን ሺህ ሰብስክራይበር ነበረኝ እንደዚህ አይነት ነገር መቃወም ምናምን ያዘጋል ቻናልና በዛ ምክንያት ለስራ ያልኩኝ ነበር ግን በቃ ሰርቼ ቻናሌ የሚዘጋም ከሆነ ይዘጋ ብዬ ነው በቃ የወጣሁት ማለት ነው እነዚህ ሰዎች በደንብ መቃወም አለብኝ ብዬ ነው የወጣሁት ስንቃወምም ደግሞ እነዚህ ሰዎች ትንሽ ነካ አድርገን ከተውን ይሄ ፕሮሞሽን ነው የሚሆነውና ከልቤ በቃ አላ ተሰምቶኝ ነበር የሰራሁት ቪዲዮን ስለዚህ ብዙ ልጆች እንደዚህ አይነት ነገር ውስጥ እንዳይገቡ የሚን አይነት ነገር ነበር ፊልሞችን በተለይ የውጭ ሀገር ፊልሞችን እንዲቀንሱ ምክንያቱም በእያንዳንዱ ፊልም ላይ አንድ ካራክተር ያስገባሉ እንደዚህ አይነት ነገርና እኔም አቁም ያለው ልጆችም በተሻላቸው መጠን እነዚህን የውጭ ፊልሞች እንዲቀንሱ በሚል ነበርና ቀስ በቀስ ነው የሚገባው እንደዚህ እየተወራ ምናምን ነው የሚገባውና ያንን በጣም እየተቃወምኩ ምናምን እየሰራሁት ከዛ ዩቲዩብ ለሁለት ሳምንት አይ ቲንክ ለሶስት ሳምንት እገዳ ጥሎብኝ ነበር በዛ ቪዲዮ ምክንያት እና ከዛ በኋላ ነው እንግዲህ እንደገና ብሎግ ያደረኩኝ የወጣሁት ዋጋ ከፍዬበታለሁ ገንዘብም አጥቼበታለሁ ግን ያንን ቪዲዮ ስለሰራው ደስ ብሎኝ ነበር የሰራሁት ምክንያቱም ያበሳጨኝ ድርጊታቸው ያበሳጨኝ ስለነበር ትክክለኛው ስሜቴ ነው እንዴም ከባይብል ከቁርአን ምናምን ጥቅስ እየጠቀስኩ ነበር የሰራሁትና በጣም ያበሳጨኝ ምናምን የሰራሁት ቪዲዮ ቢኖር እሱ ነው ሌላዎቹን ደስ ይያለኝ ነው የሰራሁት አብዛኞቹን ቪዲዮዎች የትርፍ ሰዓቴን ማሳልፈው አብዛኛውን ጊዜ እንግዲህ ዩቲዩብ በመስራት ነው ግን እንደዚህ የህክምና ተማሪዎች ትርፍ ሰዓት አላቸው እንዴ አብዛኞቹ ደግሞ ሰገጥናቸው ነው ይባላል ምንም አያውቁም ይባላል ከሰውም ጋር አይግባቡም ይባላል ትንሽ እውነታ አለው ምክንያቱም አሁን እናንተ የምታስተውሱ ከሆነ ከእናንተ ክፍል ሰቃይ ወንድ አለ ሰቃይ ሴት አለች እና እነዛ ልጆች ናቸው ተሰብስበው ሜዲሲን የሚገቡትና አብዛኞቻችሁ የምታስተውሱ ከሆነ ፕራይመሪ ሰከንደሪ ላይ እነዚህ ሰቃይ ልጆች ብዙም ከሰው ጋር የመቀራረብ የመዝናናት ባህሪ የላቸውም አብዛኞቹ ማለት ነውና እነዛ ልጆች ተሰብስበው ስለሚመጡ በጣም ያነባሉ አምራቸውን በጣም ያጨናንቃሉ ብዙም አይዝናኑም እና በዛ ምክንያት ብዙ ሰው ትርፍ ሰዓት ያለነው ላይ አይመስለውምና ግን እውነታው ምንድነው ትርፍ ሰዓት አለን ግን እንዴት ነው የምናደርገው አብዛኞቻችን ላይብረሪ ለምሳሌ ሜዲሲን ተማሪ አንድ ሜዲሲን ተማሪ ላይብረሪ ቢገባ የሚያነበው እና የሚቀመጥበት ሰዓት አንድ አይደለም አብዛኞቻችን እናነባለን ግን መሃል ላይ በጣም ብዙ ፊልም እናያለን ምን እንላለን የሰው ልጅ እንግዲህ ትንሽ ደቂቃ ነው ኮንሰንትሬት አድርጎ ማንበብ የሚችለው አብዛኛውን ነገር እናሳልፈው ፊልም እያየን ምናምን ነውና እኔ ለምን ያንን ጊዜ ወደ ዩቲዩብ አልቀይሮም የሚል ሐሳብ ነበረኝና አብዛኛው ነው ኦልሞስት ሁሉንም ማለት ይችላል
ዩቲዩብ እየሰራው ነው ማሳልፈው ትርፍ ጊዜ ምክንያቱም ያለው ጊዜ ግልጽ ነው ትንሽ ነው ያንን ጊዜ ደግሞ ገንዘብ ወደሚቀይ ወደ ገንዘብ ለመቀየር ነው የፈለኩት ያንን ሰዓትና አብዛኛው ጊዜ ዩቲዩብ እየሰራው ነው ማሳልፈው ወይ ደግሞ ለቪዲዮ የሚሆኑ ነገሮችን ያወረድኩ ነው ማሳልፈው እኔ እንግዲህ አሁን መማረው ቅዱስ ጳውሎስ ሆስፒታል ሚሊኒየም ህክምና ኮሌጅ ነው አምስተኛ አመት ተማሪ ነኝ ያው የኮሮናው አንድ አመት ስትቀነስ አራተኛ አመት ተማሪ ነኝ እና ገንዘብ ማግኘት እንደወጣት ከባድ ነገር አይደለም ምክንያቱም ያንን ገንዘብ እንዴት እንደሚያደርገው የሚወስነው ያ ሰውዬው ግለሰቡ ነውና በጣም ያሳዝነኛል እኔ ይሄ ዶክተር የሚባለው ስም እና ዶክተሮች በጣም ያሳዝኑኛል ምክንያቱም ሶሳይቲ ውስጥ ያላቸው ቦታና እነሱ ራሳቸው ላይፋቸው ምንም አይገናኝም ያንን ያወቁት እኔም ስገባ ነው መጀመሪያ 12ኛ ክፍል ስጨርስ ገንዘብ የሚመጣው ዶክተር ከሆንኩ ነው የሚል አስተሳሰብ ነበረኝ ግን ስገባና ልፋቱን ሳየው አንድ ተማሪ ሜዲሲን ተምሮ ወጥቶ የሚከፈለው ገንዘብ ከልፋቱ አንፃር ምንም የማይገናኝ ነው አሁን ደግሞ በጣም ከባድ ነው ጭራሽ ስራም ለማግኘት እየከበደ ያለበት ሁኔታ ያለው ድሮ ግልጽ ነበር አንድ ሰው ሜዲሲን ከተማረ ዶክተር ይሆናል አሁን ግን ተምረው ስራቶ ቁጭ ያሉ ልጆች አሉ ያ ነገር ነው አሁን አራተኛ አመት ላይ እና ዩቲዩብ የሚከፍለኝ ገንዘብ አሁን ወጥቼ ከማገኘው ገንዘብ ጋር አይገናኝም ላ በጣም አሪፍ ነው ዩቲዩብ የሚከፍለውና ግን ይሄንን ትምርት መቀጠል የፈለኩበት ምክንያት አንደኛ በጣም ሪስፔክት አለኝ ለስራው ሰዎችን ማከም ሳቲስፋክሽን ይሰጣል ምናምን ከሚለው በተጨማሪ ዶክተር እንዴት እንደሚኮን ሳይ ምን ያክል ለፍቶበት ዶክተር እንደሚሆኑ ሳይ በጣም ለስራው ያለኝ ክብር ጨምሯልና ያንን ነገር ልጨርስ የሚል ሐሳብ ነው ያለኝው ከወጣው በኋላ እንግዲህ ለስራ የሚለውን ያኔ ነው የምወስነው አሁን ፕላኔ ምንድነው ከወጣው በኋላ በራሴ ነገሮችን አስተካክዬ የግልም ቢሆን ለመስራት ነው ምክንያቱም ያን ሁሉ አመት ለፍቼበት አልጥለውም እና ለመስራት ፕላን አለኝ በደንብ ፕላን አለኝ ያው አንደኛ እውቀቱንም ለማግኘት የፈለኩት ለማገልገል ነው ሰው ያኔ ሰውጣ በግልም ለመስራት ፕላን አለኝ እንግዲህ በመንግስት ለመስራት በኋላ ማየው ነገር ይሆናል ከባድ ነው አሁን ከወጡ በኋላ የሚኖሩት ላይፍ በጣም ያሳዝነኛልና በዚያ ቃጣሚ ሜዲሲን ተማሪዎችን ማለት የምፈልገው ነገር ምንድነው አንደኛ ትርፍ ሰዓታችሁን እንደምንም ብላችሁ ነገሮችን ለመስራት ሞክሩ አላ ገንዘብ የሚያስገኙ ነገሮችን ለመስራት ሞክሩ ላችኋለሁ ምክንያቱም እናንተ ህይወትን አላሸነፋችሁም ያደረጋችሁት ነገር ብቻኛው ምንድነው ዶክተር ነው ይሆናችሁት ዶክተር ሆናችሁ ከወጣችሁ በኋላ ሌላ የሚጠብቃችሁ ህይወት አለ ያንን ህይወት ማሸነፍ አለባችሁ ምክንያቱም አሁን እናንተ ሰው አክማችሁ ምናምን ደስተኛ ለመሆን እርካታ ለማግኘት ራሱ መጀመሪያ ህይወታችሁ የተስተካከለ መሆን አለበት በጣም አስቸጋሪ ህይወት ያለው አንድ ሰው በስራው ደስተኛ ሊሆን አይችልምና ህይወቱን ማሸነፍ አለባችሁ እርግጠኛ ነኝ ሜዲሲን ተማሪዎች በጣም የሚገርም ፖቴንሻል አላችሁ ምክንያቱም 12ኛ 11ኛ ክፍል ባዮሎጂና ኬሚስትሪ ብቻ ሳይሆን ማትስና ፊዚክስም ሰቅላችሁ ነው የመጣችሁት እና እነዚህን ማትስና ፊዚክስ ጥላችኋል አሁን ባዮሎጂና ሌላ ነገር ላይ ነው ፎከስ ያደርጋችሁትና እነዚህን ነገሮች ተጠቀሙ ነው የኔ እንትን እነዚህን የኮምፒውተር ውቀት ተጠቀሙ የማትስ የፊዚክስ ልዋታችሁን ተጠቀሙ ጽቅላታችሁን ተጠቀሙ ቢዝነስ መስራት ልመዱ እና ህይወቱን ማሸነፍ አለባችሁ በቃ ህይወቱን ለማሸነፍ ደግሞ እነዚህ ነገሮች ማድረግ ግዴታ ነውና በቃ ትምርታችሁ ላይ ብቻ ፎከስ አድርጋችሁ አትይዱ ምክንያቱም በኋላ ጥሩ ሰው መሆን አለባችሁ ጥሩ ዶክተር ከመሆን በተጨማሪና ያንን ነገር ያሰባችሁበት የሚል መልእክት አለኝ ደሞ ትችላላችሁ እርግጠኛ ነኝ በህይወቴ በጣም የተደሰትኩበትን ቀን ከነገርኩኝ በኋላ ወዳዘንኩበት ቀን ብሄድ አይሻልም በጣም የተደሰትኩበት ቀን ያን ያክል ቀኖቼ ያን ያክል ልዩነት የላችሁም ግን ሰሞኑን በጣም ደስ የሚል ጊዜ ነው ያሳለፍኩት አንድ ቀን ነው እንደዚህ በዩቲዩብ የሚያቀኝ ሰው ደውሎ ጥቁር አንበሳ ሆስፒታል የታመመ ሰው ነበር እና ደውሎ አንተ ልጅ እንደዚህ የሆነ ልጅ አሳክመው ምናምን ገንዘቡን ይዞ እንደጠፋ ሰምቻለሁ ምናምን አለኝ የሆነ ህፃን ልጅ እንደዚህ አግኝቼው እንትን ነበር ወባ ይዞት ስላሳክመው ስጄ ገንዘቡን ይዞ ጠፍቷል እንደዚህ ከሰዓት አልበቃ ብሎኝና ያንን አይቶ ደወለልኝ ከዛ ትልቅ ሰው ነበር የመሰለኝ እና ሲሄድ ገና የ21 አመት ወጣት ልጅ ነው ተስፋ አልቆረጠም ደጋግሞ ነው ይደወለልኝ ኢግኖር ላደርግ ሞከርኩኝ ግን እሱ ደጋግሞ ስለደወለልኝ ሄድኩኝ ሳገኘው በጣም ከባድ ሁኔታ ውስጥ ነበር ልጁና
ያንን በራሴ ፊክስ ለማድረግ ሞከርኩኝ። ያደረኩት ነገር ምንድነው እና በጊዜው የሚያስፈልገው ብቻኛው ነገር ምግብና መድኃኒት ነበር። አባቱ በጣም አሳዘነኝ። ምክንያቱም ዛሬ ለአንድ ዘመድ ደውሎ ነገ ለሌላ ዘመድ ደውሎ ነው ልጁን ያሳከመ የነበረውና አንድ ሳምንት ውስጥ ፕላን አወጣሁኝ። እነዚህን ምግቦች ጧት መሳሳት ራት መብላት አለብህ፣ እነዚህን መድኃኒቶች እኔ አንድ ሳምንቱን ብቻ ነው ሸፍንልህ፣ ከዛ በላይ አልችልም አልኩት። ከዛ ልጁ እኔ ስለተቆጣሁትም ነው መሰለኝ ምግብ አይበላም ነበር በጣም። ከዛ ምግቡን በላ ምናምን መድኃኒቱንም በትክክል ወሰደ። ከዛ በአንድ ሳምንት ውስጥ የሚገርም ኢምፕሩቭመንት ነው ያሳየው። ከዛ በኋላ ትንሽ ቆይቶ ከሆስፒታል ዲስቻርጅ ተደርጎ ያለኝን ነገር በቃ መቼ የማረሰው አንተ ልጅ በቃ ህይወቴን አድንሃል አይነት ነገር ነው ያለው። ግን እኔ ህይወቱን ለማዳን እግዚአብሔር አይደለም ግን ያኔ ያደረኩት ነገር በሱ ህይወት ኢምፓክት ነበረው። ምክንያቱም ፈጣሪ ሊሆን ይችላል እኔ ለዚህ ልጅ የሆነ ነገር እንዳደርግለት ያደረገው እና ተስፋ እንዳይቆርጥም እኔ ለኔ እንዲደውልም ያደረገው ፈጣሪ ሊሆን ይችላልና ፈጣሪም እኔን ተጠቅሞ የሆነ ሰው ተጠቀመ የሚለው ነገር በውስጤ ነበርና በጣም ሳቲስፋይድ ነበርኩኝ። ከየትኛውም ገንዘብ ይበልጥብኝ ነበር ያኔ ያለው ስሜትና በጣም ደስ ብሎኝ ነበር በዛ ቀን። ያው በጣም አስተውሰው እሱን ቅርብ ጊዜ ስለሆነ እሱ ነው እንጂ ብዙ ደስ ተኛ የሆንኩባቸው ቀኖች ይኖራሉ ብዬ አስባለሁ። በጣም የተከፋሁበት ቀን ብዙ የተከፋሁባቸው ቀኖች አሉ። ያው አብዛኞቻችን ያው ግልጽ ነው ደስተኛ ከሆንባቸው ቀኖች ይልቅ የተከፋንባቸውን ቀኖች ነው የምናስታውሰው። እኔ ልጅነቴ ላይ ነው በቃ በልጅነቴ በጣም መጥፎ ጊዜያቶችን አስተላልፌያለሁ እና አብዛኞቹ ትዝ ይሉኛል። ግን ያው ብዙ ማሆን እንትን ማለት አልፈልግም ይቅርብኝ። አይ ከባድ የሆነበት ምክንያት ቶክሲክ የሆነ ሪሌሽን ነበራቸው። ያው አብዛኞቻችን ያው ግልጽ ስለሆነ አሁን ምንም መደበቅ አያስፈልግም። ቶክሲክ የሆነ ሪሌሽን ነበራቸው አባትና እናቴ እና በዛ መካከል የማደግ ግዴታ ነበረ እና ያንን ለመወጣት ስል እኔ አብዛኛውን ጊዜ እንደዚህ ስሜቴን ቶሎ የምገልጽ አይነት ልጅ አልነበርኩም። የእኔ ታላቅም የእኔ ታናሽም ቶሎ በቃ ወጥቶ ምናምን የማልቀስም ምናምን ባህሪ ነበራቸው። ግን እኔ አብዛኛው በቃ መጥፎ ነገር ምናምን ሲፈጠር ዝም ነው የምለው እና በውስጤ ነበር ያንን ስሜት የሚይዘው እና በጣም ከባድ ነገሮችን እያሳለፍኩኝ ነበር ለመቋቋም ስል ማለት ነው። መንገድ ላይ ያለቀስኩባቸው ጊዜያቶች አሉ። እርግጠኛ ነኝ አሁን እንደዚህ አይነት ጊዜ እያሳለፋችሁ ያላችሁ በሚሊዮኖች የምትቆጠሩ ልጆች አላችሁ። እርግጠኛ ነኝ አሁን በተለይ በጣም እንደዚህ አይነት ሪሌሽን ያላቸው ቤተሰቦች ሞልተዋል በየቦታው እና ጀስት ቻል አድርጉ ነው መልእክቴ። በጣም ከባድ የሆነ ጊዜ ነው አሁን። እያንዳንዱ ቤተሰብ ውስጥ እንደዚህ አይነት ችግር አለ በደንብ እና እነዚህ ልጆች ደግሞ አንዴ ከተበላሹ ተበላሹ ነው። የአባትና የእናት ነገር በጣም ማተር ያደርጋል፣ ለልጆች በጣም ማተር ያደርጋል። አብዛኞቹ ልጆች ትምህርት ቤት መጥቶ አያወሩም። እንደዚህ አይነት ነገር ደስተኛ ለመሆን ይሞክራሉ። ምንም እንዳልተሰማቸው አክት ማድረግ ይሞክራሉ። ምክንያቱም ስለ ቤተሰብ ለማንም መናገር አይፈልጉም እና ብዙዎቹ በውስጣቸው ነው የሚይዙት ይህንን ነገር እና አብዛኛው ሰው ወደ ሶስት የሚገባበት ወደ ተለያየ አስጠሊታ ነገር የሚገባበት ዋነኛው ምክንያት የቤተሰብ ችግር ነው እና አንደኛ ቤተሰቦች እባካችሁ ለልጆቻችሁ ስትሉ ፒስፉል የሆነ ነገር ለመመስረት ሞክሩ። ልጆች ደግሞ ቻል አድርጉ፣ በቃ ያልፋል። በኋላ ራሳችሁ ነው የምትሆኑት እና ራሳችሁን ከሆናችሁ በኋላ የአባትና የእናት ነገር ነው የሚሆነው እና ደስ የሚለው አሁን አባትና እናት ያን ሁሉ ጊዜ ካሳለፉ በኋላ መጨረሻ ሰላም ሆኖ ምናምን አሁን እኛ ነው የማያስጠጉንት ያለሽ እና ዋናው ነገር እሱ ነው። ግን ያኔ በጣም ከባድ ጊዜያቶች ነበር ያሳለፍኩት በልጅነቴ እና አባትና እናት ሲጣሉ ለልጅ በጣም ከባድ ስሜት ነው። አሁን መግለጽ አልፈልግም፣ ያው ትረዱኛላችሁ ብዬ አስባለሁ አብዛኞቻችሁ። እና ያን ነው ያሳለፍኩት። በጣም ከባድ ጊዜ ነበር ያኔ የልጅነቴ። አሁን ያለውን የሀገራችንን ወቅታዊ ፖለቲካ ሁኔታ እንዴት ታየዋለህ የሚል ጥያቄ ነው እንግዲህ የቀረበልኝ። ፖለቲካ እከታተላለሁ፣ ያው መዋሸት አልፈልግም። ፖለቲካ አይመቸኝም ምናምን ብዬ ምክንያቱም ፖለቲካ የእያንዳንዳችንን ሕይወት ይነካል፣ ግልጽ ነው። አሁን የሆነ ጊዜ ኔትወርክ ቢዘጋ፣ የሆነ ጊዜ ትምህርት ቢዘጋ፣ የሆነ ጊዜ ኢኮኖሚ እንደዚህ ችግር ውስጥ ቢገባ፣ መንገድ ቢዘጋ ሁላችንም አፌክትድ መሆናችን አይቀርም እና አብዛኞቻችን እንከታተላለን ፖለቲካ። እኔም እከታተላለሁ እና ያለውን ነገር እንግዲህ ሳይድ መያዝ ከባድ ነው በዚህ ሰዓት ለእኔ። ምክንያቱም አንደኛ ዲፕ የሆነ ናውሌጅ የለኝም እንደዚህ የመተንተን እዚህ ጋ ነው ችግሩ ያለው እዛ ጋ ነው ችግሩ ያለው የሚል እንትን የለኝም። ግን ያለንበት ሲቹዌሽን በጣም ከባድ ነው፣ አራርቆናል። ሰዎችን የተለያየ ጎራ እንድንሰጥና ድሮ አሁን ምንም እኔ ማን ዘሩ ምንድን ነው እንትና ዘሩ ምንድን ነው ጉዳይ አልነበረም እና አሁን ግን
ሰዎችን ስንቀርብ ከስምና ከጾታ ቀጥሎ ከድሜ ቀጥሎ የሚመጣው ነገር ምንድነው? ዘር ነው፣ ብሔር ነው። እና ያ ነገር በጣም ያሳዝናል። ሰው እንደ ሰውነቱ ቢቆጠር ጥሩ ነበር፣ ግን ያው ባለው ሁኔታ ምክንያት አብዛኞቻችን እንትን በሚለው ነው ብሔሩ ምንድነው በሚለው ነው ጀጅ እየተደረግን ያለው ነውና በጣም ያሳዝናል። ያው እኔ ብቸኛው ምኞቴ ፈጣሪ ይሄን ነገር ፊክስ እንዲያደርገው ነው። ምክንያቱም አሁን ትንሽ ከሰው አቅሙ ላይ ያለፈ ይመስለኛል። ፈጣሪ ይሄን ነገር ፊክስ ካላደረገው በጣም ከባድ ነውና ዋናውና ይሄን ነገር መቅረፍ የሚችለው ፈጣሪ ነውና እርግጠኛ ነኝ ደግሞ ይስተካከላል ብዬ አስባለሁ። ጥሎ አይጥለንም የሚል እንትን ያለኝና ተስፋ አለኝ። በኢትዮጵያ በጣም ተስፋ አለኝ። ምክንያቱም ኖርማል ህዝቡ እንደዚህ ችግር የለበትም። ከላይ ነው ችግሩና ኖርማል ህዝቡ ስቲል መኖር ይፈልጋል እና ያ ነገር ፊክስ እንደሚደረግ እርግጠኛ ነኝ። ያው ዞሮ ዞሮ እንደ ድሮዋችን መኖር እንጀምራለን ብዬ አስባለሁ። የነገ ህልሜ ያን ያክል ይሄ ነው በቃ ጎሌ ብዬ የምነግረው ነገር የለም፣ ግን አንዳንድ መስራት የምፈልጋቸው ነገሮች አሉ። በህክምናውም ጥሩ ነገር መስራት ፈልጋለሁ። ዩቲዩብንም ደግሞ መጠቀም ፈልጋለሁ። አንዴም ኦዲየንስ መጥቷል። አሁን ወደ 100 ምናምን ሺህ ሰው አለ። ተጨማሪም ከዚህ በላይም ብዙ ሰው መምጣቱ አይቀርም እና በቻልኩት መጠን ያ እዛ ኦዲየንስ ላይ የቻልኩትን ያክል እንትን ማሳደር ፈልጋለሁ። ጥሩ ጥሩ በጎ ተጽዕኖችን ማሳደር ፈልጋለሁ። እንደነገርኳችሁ የጀመርኩት ቀላቅዬ ነው። እነዚህ ነገሮች ትሬንዲንግ የሆኑ ነገሮችን እና የኔን አስተሳሰቦች ቀላቅዬ ነው የወጣሁት። ቀስ በቀስ ትሬንዲንግ የሆኑ ነገሮች እንዳሉ ሆኖ ያኛውን ማብዛት ፈልጋለሁ። እነዚህ ሶሳይቲያችን ውስጥ ያሉ ችግሮች ላይ ሞር ዲስከስ ማድረግ ምናምን እነሱን ሞር እሰራባቸዋለሁ ብዬ አስባለሁ። ምክንያቱም ዋናው ነገር ጭንቅላት ላይ ስለሆነ ማለት ነው። በገንዘብ የሚቀረፍ ብዙ ነገር አለ በምናምን፣ ግን ዋናው ነገር ያው ጭንቅላት ላይ ነው እና ያንን ነገር መስራት ፈልጋለሁ። በተለይ ወጣቶች ላይ ብዙ ነገር አለ፣ እቅድ አለ። ወጣቶች ላይ የመስራት ፕላን አለኝ። ራሳቸውን ከመቻል አንጻር ደግሞ ሞር ያ ነገር እንትን ይላኛል እና የሆነ የስራ እድል የመፍጠር ፍላጎት አለኝ ለወጣቶች። እንደዚህ በመንግስት ምናምን ሳይሆን በራሴ የቻልኩትን ያህል አድርጌ፣ በተለይ ይሄንን ኦንላይን ቢዝነስ የሚባለውን ብዙ ስራዎች አሉ። አሁን ዩቲዩብ ምናምን ብቻ ሳይሆን ብዙ ስራዎች አሉና እዛ ላይ ወጣቱ በደንብ እንዲሳተፍ ማድረግ እፈልጋለሁ። እንደምታውቁት አሁን ኤለን መስክ እንደዚህ የክሪፕቶ ከረንሲ የሚባለው ላይ ነው። ቢል ጌት ማይክሮሶፍት ነው እንደምታውቁት፣ እሱም ከቴክኖሎጂ ጋር የተያያዘ ነው። ማርክ የፌስቡክ እሱም ኦንላይን ነው። እና ኦንላይን ቢዝነስ እኛ ሀገር በደንብ አልተሰራበትም እና መንግስትም ላይ በጣም እንደዚህ ትክክል ያልሆኑ በደንብ መሰራት ያለባቸው ነገሮች አሉ። ለወጣቱ ኦንላይን ቢዝነስን ከፍቶ መስጠት አለበት። ምክንያቱም ዶላርም የውጭ ምንዛሪም በደንብ መግባት የሚችልበት ሴክተር ነው። ስለዚህ እቃ ገዝቶ ወይም እቃ ሽጦ ማምጣት ብቻ ሳይሆን በኦንላይን ሴክተር በጣም ቢሰራ ብዙ ለሀገርም የሚጠቅም ነገር ይኖራል እና ያ ላይ በጣም መስራት ፈልጋለሁ። ልጆች እነዚህ ኦንላይን ቢዝነሶች ላይ እንዲሳተፉ ፍላጎት አለኝ እና ገንዘቡም አሪፍ ስለሆነ እዛ ላይ በጣም መስራት ፈልጋለሁ። ወጣቶች እንዲገቡበት እና ራሳቸውን እንዲለውጡበት ያ ፕላን አለኝ። ከሳያት ጋር የተያዘ ነገር በጣም ሰራለሁ። ምክንያቱም ኢትዮጵያ ውስጥ እኔ እንደነገርኳችሁ ትሬንዲንግ ነገሮች ላይ ሳተኩር አብዛኛውን ነገር ኔጌቲቭ ነገር ላይ ብቻ አይደለም፣ ፖዚቲቮችንም አነሳለሁ። ቪዲዮን በደንብ የሚያይ ሰው ይገባዋል ይሄ እና እንደዚህ ኔጌቲቭ ነገር ደግሞ እንደዚህ አለ ታቡ ነገሮች፣ ነውሮች ምናምን እዛ ላይ ብቻ ማተኮር ሳይሆን እነዚህ ፖዚቲቭ ነገሮች ላይ አተኩራለሁ። አሉዋ እነዚህም መወቀስ ያለባቸው ሰዎችም መወቀስ አለባቸው። ነገር ግን እነዚህ መበረታታት ያለባቸውን ሰዎች አበረታታለሁ እኔ በቻናሌ ና በጣም በቃ ከሳያት ደምሴ እንግዲህ ፍቅር ይዞኛል እስከምልበት ደረጃ ድረስ በጣም ነው መወዳት። ምክንያቱም ኢትዮጵያ ውስጥ በጣም የተለመደ ነገር አለ፣ ፌመስ መሆኛ መንገዶች። ኢትዮጵያ ውስጥ ትንሽ መስመራቸውን የሳቱ ይመስለኛል። ሰዎች በስራቸው በሚሰሩት ነገር ከመፈመስ ይልቅ አቴንሽን በመሳብ ብቻ። አሁን ቅድም እየነገርኳት ነበር ለእሷ፣ አርቲስቶች አሉ አሁን ለምሳሌ እንደዚህ ስራልኝ ምናምን ብሎ እንደዚህ አድርገህ ስራልኝ ምናምን ብሎ የሚደውሉልኝ አርቲስቶች አሉ። አሁን ዩቲዩበር ሲባል እኛ ከሆነ ምንጭ ብቻ አግኝተን ምንሰራ ይመስሏል ሰውና፣ ጥሩ ነገር የሚሰሩ ከሆነ ችግር የለውም፣ ግን አንዳንድ በቃ ምንም ፖይንት የሌላቸው ነገሮች ሰርቶ ለምን እዚህ ቪዲዮ ላይ እንትን አትልልኝ ምናምን የሚሉ አርቲስቶች አሉ በዚህ አጋጣሚ እና እሷ ግን እኔ በጣም ማደንቅላት ነገር ምንድን ነው፣ ኢትዮጵያ ውስጥ እንደሷ ትወናን የበላ ሰው ያለ አይመስለኝም። አሁን እረኛዬ ላይ ምናምን የምታዩት ከሆነ
ያንን ካራክተር የተጫወተቹ ሳይሆን የሆነች የገጠር ልጅ ነው የሚመስለው በቃ የሆነች የገጠር ልጅ እንደዛ ያደገች ልጅ ነው የሚመስለውና ስራዋ ነው በቃ ይሄን ያክል ያወጣት በጣም ሰርታ ነው እዚህ ደረጃ ላይ ደረሰችው ኢንስታግራሙን ሄዳችሁ ቼክ አድርጉ እንደዚህ የሚፖስቱ ሰዎችን ለመንቀፍ አይደለም እኔ መፖስት ጥሩ ነው እንደዚህ ደስ የሚሉ ፎቶዎችን ማሳየት ጥሩ ነው ግን የሷን ኢንስታግራም ሄዳችሁ ቼክ ብታደርጉ የለም በቃ በጣም የቆየ ፎቶ ነው ያለው ከተወሰነ ጊዜ በፊት የሆነ ጊዜ ፖስተተችው ፎቶ ነው ያለው እንደዚህ በየቀኑ ብሎግ ምናምን እንደዚህ በማድረግ ሳይሆን ተታወቀው እሷ ሰርታ ነው በቃ አላ እረኛዬ ላይ በጣም የሚገርም ስራ አሳይታ ነው ሌላም ፊልሞች ላይ በጣም ሰርታ ነው የታወቀችውና በጣም አደንቃታለሁ እኔ አላ እና በዛ ምክንያት ብዙ ጊዜ ስለ ሳያት ማለት ሰውና ሳያት ደምሴ እንግዲህ አደንቅሻለሁ አፈቅርሻለሁ ሳያት ደምሴን አግኝታ ታውቃለህ ይላል አግኝቻ ታውቃለህ ግን በአካል አይደለም በእረኛዬ አግኝቻ ታላቅ ሳያት ደምሴን ባገኛት መጀመሪያ ምላት ነገር ቀጥይ ነው ምላት ምንም እሷ ያው ምንም የምትጨምሪባት ነገር የለም እና ቀጥይ ነው ምላት ከዚህ በተጨማሪ ባይዘይ ስለሷ ካነሳው አይቀር እንትን እንደዚህ ብዙ የውሃ ቧንቧዎችን አስቆፍራለች ገጠር ላሉ ሰዎች እንደዚህ አይነት ነገር ብዙም አይነሳም ሶሻል ሚዲያ ላይ ኔጌቲቭ ነገር ካልሆነ በዚህ አጋጣሚ ላንሳ ብዬ ነው ብዙ በጎ አድራጎቶች ላይ ተሳተፋለች የሴቶች መብት ተከራካሪ ናት አሁን አሉ አንዳንድ ስማቸውን መጥቀስ አልፈልግም ግን የሴቶች መብት ተከራካሪ ነው ተቆርቋሪ ብሎ ብቻ በሌላ ነገር የሚወጡ አሉና እሷ ግን ትክክለኛ የሴቶች መብት እንትን ብላት እንደ ምሳሌ የምጠቅሳት ሆነች ከአርቲስትነቱ ከትወነው በተጨማሪ እነዚህ ነገሮች ተሰራለች እና ያው ቀጥይበት ነው ማለት እንጂ ሌላ ምንም አላት ለራሴ አንድ ጥያቄ አንስቼ ልመልስሽ ለራሴ አንድ ጥያቄ ምን ላንሳ ስለ ማስመሰል ላውራ ምክንያቱም አብዛኞቻችን ህይወታችን ከማስመሰል ጋር የተያያዘ ስለሆነ ስለሱ ነገር ብዙ ጊዜ ያሳስበኛልና አንዴ አውርቼ ልለፍብኝ ነው ያልሆነውን ነገር እንደሆነን አክት እናረጋለን ወጣቶች ላይ በተለይ እንደነገርኳችሁ ነው እኔ ወጣቶች ላይ ነው እንትን ነው እና ወጣቶች በጣም ያስመስላሉ የሌላቸው ነገር አለኝ ብለው ለማሳየት ይሞክራሉ ህይወታቸው የሚበላሽው እንደዛ ነው ከሌለ የለኝም ብለ ማመን ነው እና መለወጥ አለብኝ ብለ ራስን መጀመሪያ ማሳመን ነው ያለብን አብዛኞቹ መብላት መጠጣት ምናምን ከብዷቸው ግን ወጥቶ የሚያሳዩት ነገር ሌላ ነው ይሄ ነገር ባይ ዘ ወይ ወጣቶች ዝም ብሎ ወጣቶች ላይ ብቻ ሳይሆን ፌመስ ሰዎችም ላይ ያለ ክሊፕ የሚሰሩ ምናምን ሰዎች እዛ ላይ ያላቸው ማንነትና በትክክል እውነታው ምድር ላይ ያለው ነገር በጣም የተለያየ ነውና ይሄ ነገር ራሳችሁን ይበላል የሆነ ጊዜ ያረጃችሁ ስትሄዱ ያኔ በጣም ይጸጸታችኋልና መለወጥ ካለባችሁ ራሳችሁን አሳምናችሁ መውጣት ነው ያለባችሁ ማስመሰል ፍቅር ላይ ማስመሰል ህይወት ላይ ማስመሰል ከሰው ጋር ስትሆኑ ማስመሰል ማይመቻችሁ ነገር ይመቸኛል ማለት የተመቻችሁ ነገር አይመቸኝም ማለት ሌላ ደግሞ በዚያ አጋጣሚ አንድ ተጨማሪ ጥያቄ ላንሳ በጣም ምጠላው ባህሪ ይብላ አልጠይቀችኝም ራሴን ጠይቄ ልመልስ ብዙ ለፈለፍኩ መሰለኝ ለማንኛውም በጣም ምጠላው አንድ ባህሪ ደግሞ ምንድነው ጓደኞቻችን ሲሰሩ አጠገባችን ያሉ ልጆች ሲሰሩ ከማበረታታት ይልቅ ምንድነው እናደርገው አብዛኞቻችን ፌዝ ይሄ በጣም ከመጠን ያለፈ ቀልድ ምናምን በቃ አንተ ምንድነው የምትሰራው ምናምን ያስጠላል የምትሰራው ነገር እኮ ምናምን ሙድ መያዝ አለ ሙድ መያዝ ደረጃ አለው ከመጠን ያለፈ ሙድ መያዝ ልጆችን ሞራላቸውን መዝበር ያሳዝኑኛል አብዛኞቹ ልጆች አሁን ወጥቶ የማይሰሩት በዚህ ምክንያት ነው ሰው ምን ይለኛል ምናምን የሚለውና እባካችሁ አጠገባችሁ የሚሰራ ሰው ካለ አሁን እኔ ለምሳሌ ደውለው በጣም ጎበዝ ነው ምናምን የሚለኝ ሰው አለ ግን አጠገቡ የሚሰራ ወንድሙን አያበረታታም አብዛኛው እና አጠገባችሁ የሚሰሩ ልጆችን ተፍተፍ ብሎ ለመንቀሳቀስ ለመለወጥ የሚሞክሩ ልጆችን እባካችሁ ዲስካሬጅ አታርጉ በቻላችሁ መጠን ደግፉ ካልቻላችሁ ደግሞ አትሊስት እንትን አትበሏቸው አትግደሏቸው ይስሩበት ይለወጡበት ተዋቸው ካላዋጣቸው ይተዋሉ ካዋጣቸው ደግሞ ይወጣሉና እንደዚህ አይነት ጸባይ ያላችሁ ሰዎች ፕሊዝ በጣም ያስጠላኝ ባህሪ ነው የሚሰራ ሰው እንትን አትበሉ ያ ሰው ደግሞ ሲለወጥ በኋላ ትመጣላችሁ የሰው ኖርማል ባህሪ ነው መጀመሪያ አትስራ ምናምን ያለውን ነገር ራስ በኋላ መጥቶ ጎበዝ ነው የሚልም ሰው ይኖራል ሲሳካለት ግን መጀመሪያውን ብዙ ልጆች ትንሽ ነገር ጀምሮ የሚያቆሙበት ምክንያት አጠገባቸው ባለ ጓደኛ ምክንያት ነውና ፕሊዝ ጓደኞቻችሁ ሲሰሩ ለመለወጥ ተፍ ተፍ ሲሉ ያነሰም በቃ ምንም ትንሽም ስራ ይሁን
ለመስራት እንትን ሲሉ እባካችሁ ዲስካሬጅ አታርጉ በቃ አላ ለቀቅ አርጓቸው ይስሩበት ቆይታችን በጣም ደስ የሚል ነበር ከኢዚ ቲዩብ ጋር ስለራሴ ይሄን ያክል አውርቼ አላቅም ምክንያቱም ስለ ማንነቴ ሳወራ ምናምን ሰው የሆነ ነገር ሳወራ ሰው በዛ ስለሚያያይዞ ብዙ ጊዜ ስለራሴ ማውራት አልወድም ነበር እኔ ያው ስለራስ ማውራት መታወቅም ጥሩ ነው በሚለው ነው ስለራሴ ይሄን ያክል አውርቼ አላቅም ደሞ ቪዲዮዎቼ ቢበዛ 10 ደቂቃ ነው የሚሆኑትና ብዙ ነገር ለመናገር ጊዜ አይኖረኝም እና ዛሬ በጣም ሰፊ ጊዜ ወስጄ ነው ሐሳቤን ሙሉ በሙሉ ያለኝ ነገር ሼር ስላደረኩ በጣም ደስ ብሎኛል በጣም ገራሚ ቆይታ ነበር ኢዚ ቲዩብን በጣም አመሰግናለሁ እንግዲህ ቻናሌ ላይም ከዚህ በኋላ መጨረሻ ላይ ቪዲዮን አስቀምጣለሁ ያስባለሁ ቪዲዮዎቼ ላይ እና ገብታችሁ ሰብስክራይብ አድርጉ ዳሎል ኢንተርቴይንመንትን ማጣቁ ሰብስክራይብ ሰብስክራይብ እንግዲህ እንላለን ግድ ነው ገብታችሁ ሰብስክራይብ አድርጉ አስተያየት ካላችሁም ያው ኢንቦክስ አድርጉኝ በከዚህ በተጨማሪ ደግሞ አዳዲስ ዩቲዩበሮችን ፕሮሞት ያረኩ ነው በነጻ ቻናላቸው በቻልኩት መጠን በተራ ያረኩና አዳዲስ ጀምራችሁ ጥሩ ነገር እየሰራችሁ ምናምን አልታይ ያላችሁ ምናምን ልጆች ካላችሁ ገብታችሁ ኢንስታግራም ላይ ይሄን እየሰራው ነው ይሄን እየሰራው ነው ግን ቪው የለም በቃ ወፍ ምናምን በሉኝ በተራ ተራ ሁሉንም ማስተናገድ አይቻልም ግን የቻልኩት ያረኩና ገብታችሁ ኢንቦክስ አድርጉ